በኖርዌይ የሚኖሩ 28 ኢትዮጵያውያንና ትውልደ ኢትዮኖርዌጂያን ምሁራንና ባለሙያዎች በትግራይ ክልል የተፈጸመው ከፍተኛ የህግ ጥሰት የኢፌዴሪ መንግስት ወደ መጠነ ሰፊ የህግ ማስከበር ተግባር እንዲገባ ማድረጉን ለኖቤል ኮሚቴው በጻፉት ደብዳቤ አስታውቀዋል። ምሁራኑና ባለሙያዎቹ ቀደም ሲል ሐምሌ ወር 2012 ዓ.ም ላይ በጠባብ ብሔርተኛ ቡድኖችና ግለሰቦች አነሳሽነት ኢትዮጵያ ውስጥ እየታዩ ያሉ ፖለቲካዊና ሰብአዊ ቀውሶች አሳስቧቸው ለኖቤል ኮሚቴው ደብዳቤ መጻፋቸውን ገልጸዋል። በቅርቡ በትግራይ ክልል የተፈጸመው ከፍተኛ የህግ ጥሰት የፌዴሪ መንግስት ወደ አስገዳጅ ህግ የማስከበር ተግባር እንዲገባ ማስገደዱን የጠቀሱት ምሁራኑና ባለሙያዎቹ ይሁን እንጂ ዓለም አቀፉ ማህበረሰብና የኖቤል ኮሚቴ በትግራይ ክልል እየተከናወነ ስላለው የህግ ማስከበር ተግባር ሆነ ተብሎ የተሳሳተ ግንዛቤና የተዛባ መረጃ እንዲደርሳቸው እየተደረገ እንደሆነ እንደሚያምኑ ገልጸዋል። የዓለም የሰላም ኖቤልን ያሸነፉት ጠቅላይ ሚኒስትር አብይ አህመድ በዚህ መሰል የህግ ማስከበር እርምጃ ላይ መሰለፍ እንደሌለባቸው የሚገልጹ የተዛቡ ዘገባዎች ማየታቸውንም ጠቅሰዋል። ይህ በራሱ ፍጹም ስህተት ነው ያሉት ምሁራኑና ባለሙያዎቹ በአሁኑ ወቅት ኢትዮጵያ ውስጥ ስላለው የፍትህ ሁኔታ አያሳይም ሲሉም አመልክተዋል። በመሆኑም በኢትዮጵያ መንግስትና በጠቅላይ ሚኒስትር አብይ አህመድ ላይ የተሰራጩ ያሉ የተሳሳቱ መረጃዎችና የስም ማጥፋቶች አሳስቧቸው ደብዳቤ ለመጻፍ እንዳነሳሳቸው ገልጸዋል። በኢትዮጵያ ያለውን ወቅታዊ ሁኔታ እንደሚከታተል ትውልደ ኢትዮጵያውያን ለኖቤል ኮሚቴ ትክክለኛውን ገጽታና በሀገሪቱ ያለውን ሁኔታ ማሳወቅ እንፈልጋለንም ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ ያደረጓቸውን ለውጦች ለ30 አመታት ገደማ የትግራይን ክልል እየመሩ ያሉት የህወሓት አመራሮች ለመቀበል ፈቃደኛ ለመሆናቸውንም አመልክተዋል። አብዛኛዎቹ አክራሪ ህወሓቶች ዓለም እኛ ስልጣን ላይ ከሌለን ኢትዮጵያ አትኖርም የሚለውን እንዲያምንላቸው የሚፈልጉ ናቸው ሲሉም ጠቅሰዋል። የፌዴራል መንግስትን ስልጣን ለቀው ወደ ክልላቸው ተጠቃለው ከገቡ በኋላ በድብቅ ሲያከናውኗቸው የነበሩ ተግባራት በተከታታይ የፌዴራል መንግስቱን በመገዳደር ይህንን ትርክታቸውን እውን እንዲመስል ማድረግ ነበር ብለዋል ምሁራኑ። በርካታ ምሁራን የፖለቲካ ፓርቲዎችና ዜጎች በስልጣን ላይ ያለው መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ የመንግስት ተቀዳሚ ተግባር የሆነውን ህግና ስርዓት ማስከበር እርምጃ እንዲወስዱ ሲወተውቱ መቆየታቸውንም ምሁራኑ ጠቅሰዋል። በሀገሪቱ በተከሰተ ዘር ተኮር ግጭቶችና ብጥብጦች በሺዎች የሚቆጠሩ ሰዎችን ለሞት፣ ሚሊዮኖችን ለመፈናቀል፣ ለሀብት ንብረት ውድመት እንዲሁም ሀገሪቱን መጠነ ሰፊ አለመረጋጋት ውስጥ ከቷት እንደነበር ምሁራኑ አስታውሰዋል። የአሁኑ ግጭት መንስኤም የህወሓት ኃይሎች በሰሜን የሀገሪቱ ክፍል በሚገኘው የኢፌዴሪ መከላከያ ኃይል ላይ ጭካኔ የተሞላበት ጥቃት በመፈጸሙ የተከሰተ መሆኑን ለኖቤል ኮሚቴው በጻፉት ደብዳቤ አብራርተዋል። ይህንንም ተግባር በይፋ መፈጸማቸውን የህወሓት ከፍተኛ ባለስልጣን የሆኑት ሴኮ ቱሬ ጌታቸው በክልሉ ቴሌቪዥን ባደረጉት ውይይት ማረጋገጣቸውንም ጠቅሰዋል። ይህም የኢፌዴሪ መንግስት ወደ ህግ ማስከበር ተግባር ተገዶ እንዲገባ እንደገፋፋው ለኢቲቪ በላከው መረጃ ጠቅሰዋል።